ሰላም እንደምን ቆይታችኋል? ይህ የእውቀት ገበታ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል ለእናንተ የሚጠቅሙ እንዲሁም ደግሞ በጣም አስተማሪ ናቸው የምንላቸው የትምህርት ክፍሎች ወይም ደግሞ ሐሳቦች ወደ እናንተ ልክ እንደነዚህ አድርገናል በቲቶር መልክ ወደ እናንተ እናቀርባለን ማለት ነው። ከዚህ በፊት የሰራናቸው ብዙ ቪዲዮዎች ማግኘት ትችላላችሁ በዚህ ዩቲዩብ ቻናል ማለት ነው። በይበልጥ ደግሞ የሂሳብ ትምህርት ላይ ለተማሪዎች አድሬስ ለማድረግ ወይም ደግሞ ለማድረስ በዚህ ዩቲዩብ ቻናል ላይ በጣም ታገኛላችሁ። ከ5ኛ ክፍል እስከ 12ኛ ክፍል ከበቂ ማብራሪያ ጋር ማለት ነው። ዛሬ የምንመለከተው የ8ኛ ክፍል ሂሳብ ትምህርት ነው። አዲሱ ሂሳብ ትምህርት መጽሐፍ ማለት ነው። ዛሬ የምንገኘው ሌሰን 4 ነው። እንደነገርኳችሁ የ8ኛ ክፍል ሂሳብ ትምህርት ነው። ሌላ ደግሞ እንዴት አድርገን the solution set ማግኘት እንፈልጋለን ለሚለው ጥያቄ ዛሬ በደንብ አድርጌ አሳያችኋለሁ ማለት ነው። እንዲሁም ክላስ ውስጥ ደግሞ በመናስተምርበት ሰዓት እንዴት ተማሪዎች ሊሸወዱ ይችላሉ ማለትም ምን አይነት ጥያቄዎች ናቸው ሊሸውዳቸው የሚለውን ሐሳብ አነሳላችኋለሁ ማለት ነው። በመጨረሻም ደግሞ እነዚህን ጥያቄ ከሰራውላችሁ በኋላ ለእናንተ የተወሰነ ጥያቄ እሰጣችኋለሁ እናንተም እንድትሰሩት ጠይቃችኋለሁ ማለት ነው። ዛሬ በዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉና ወደ ቀጣዩ ትምህርታችን እንገባለን ማለት ነው። እሺ ዛሬ እንደነገርኳችሁ how to find the solution set of the given linear inequality ናቸውና ባይዞ እነዚህዎች ሊኒየር ኢኒኳሊቲ ብለን ነው የምንጠራቸው። ሊኒየር ኢኒኳሊቲ የሚባለው ከዚህ በፊት ዴፊኒሽኑ አስቀምጬላችኋለሁ። እሱንም ማየት ትችላላችሁ፣ ደግሞ መጽሐፍ ማንበብ ትችላላችሁና አሁን ምን መሰላችሁ እዚህ ጋር የምትመለከቱት ይሄ ጥያቄ ሶሉሽን ሴት ፈልጉለት ነው የሚለውና ለዚህ ሶሉሽን ሴት ደግሞ ለማግኘት ምንድነው የምታደርጉት? መጀመሪያ ዶሜናችሁን ነው ማወቅ ያለባችሁ። ዶሜን ማለት መስሪያ ክልል ማለት ነው። የምንሰራበት ክልል የኤክስ ዋጋ ይሄ ነው ብለን የምንናገርበት ቦታ ማለት ነው። ለምሳሌ ኤክስ አን ኤሌመንት ኦፍ ናቹራል ነምበር ወይም የኤክስ ዋጋዎች በሙሉ መቁጠሪያ ቁጥሮች መሆን አለባቸው ነው የሚላችሁ። መጨረሻ ላይ የመፍትሄ ስብስቡ ካገኛችሁ በኋላ ወይንም ይሄንን አረፍተ ነገር እውነት ሊያደርጉላችሁ የሚችሉ ቁጥሮች ከመቁጠሪያ ቁጥር ውስጥ ነው ማግኘት አለባችሁ። ስለዚህ መቁጠሪያ ቁጥር ውስጥ ደግሞ የምንገባው ዶሜን ወይም መስሪያ ክልል ተብሎ ይጠራል ማለት ነው። እዚህ ጋር እንደምትመለከቱት ይህንን አረፍተ ነገር እውነት ሊያደርጉ የሚችሉ ቁጥሮች ከዚህ ውስጥ ለምናገኘው ነገር ግን እውነት ሊያደርጉ የሚችሉ ቁጥሮች ደግሞ ከማግኘታችሁ በፊት first you have to identify the value of x የኤክስ ዋጋዎቹ እነማን እንደሆኑ መታወቅ አለባቸው። እሱንም እንዴት አድርገን እንሰራለን? ከዚህ በፊት እንደነገርኳችሁ ሂሳብ በዚህ ቲቶር ላይ ሁሉ ጊዜ ሂሳብ በመናስረዳበት ሰዓት ቲቶር በመሰጥበት ሰዓት ስክሪፕቶና ወረቀት ወይም ደብተር ነገር አይለያችሁ። ከፈለጋችሁ ማስታወሻ መጠቀም ትችላላችሁ ማለት ነው። ስለዚህ ወደ ርዕሳችን ስንመለስ ለዚህ ሶሉሽን እንውሰድለን። ይሄ ጥያቄ ምንድነው የሚለው 3x - 10 less than or equal to -22 ነው። ስቲል x is an element of ናቹራል ነምበር ነው። ያ ማለት የኤክስ ዋጋ ሁሉ ጊዜ የምታገኙት የኤክስ ዋጋ መቁጠሪያ ቁጥር ነው ማለት ነው። እሺ እንደሱ ካደረግን በኋላ እዚህ ጋር እንደምትመለከቱት ምንድነው የምታረጉት? ከ3x - 10 የሚለውን ሲደመር 10 ነው የምትሉት። ቢኮዝ ካጠገቡ እዚህ ጋር ኔጌቲቭ ቁጥር ስላለ ያን ኔጌቲቭ ቁጥር በፖዚቲቭ ቁጥር ነው የምናስወግደው። ታዲያ less than or equal to -22 ፕላስ እዚህ ጋር 10 ከደመራችሁ እዚህ ጋር 10 ተደምራላችሁ። እንደነዚህ ያሉ ጥያቄዎች ከዚህ በፊት ስለሰራነው ቪዲዮ ላይ ማግኘት ትችላላችሁ ማለት ነው። እንግዲህ ይሄኛው ኔጌቲቭ 10 ነው፣ ይሄ ደግሞ ፖዚቲቭ 10 ነው። ይጠፋላችሁና እዚህ ጋር ማን ይቀራል? 3x less than or equal to ስንት ነው? ከኔጌቲቭ 22 ሲደመር 10 ማለት ምን ማለት ነው? ኔጌቲቭ 22 ብር ዕዳ አለብህ። ከዛ 22 ብር ዕዳ አለብህ። 10 ብር አግኝተህ ብትጨምር ወይም ብትሰጥ ስንት ብር ነው የሚቀርብህ? ኔጌቲቭ 12 እንደማለት ነው። ሐሳቡ ለኔጌቲቭ 12 እናደርጋለን ማለት ነው። ከዛ በኋላ ምንድነው የምናደርገው? ሁሉ ጊዜ ልክ እንደምናውቀው እዚህ ጋር ሲካፈል ለ3 እናደርጋለን፣ እዚህ ጋርም ሲካፈል ለ3 እናደርጋለን። ከዚህ በኋላ ምንድነው የሚሆነው? 3 ቁጥርን በ3 አጣፉና x is less than or equal to -12 ነገር ለአንድ ሰው ሳይሆን ለ3 ሰው ማካፈል እንደማለት ነው። ስለዚህ -4 ነው የሚሆነው።
እዚህ ጋር በደንብ ተመልከቱ ግን እስካሁን ድረስ ምንድነው x is still an element of what natural number ነው የሚሆነው ስለዚህ ምንድነው የምታደርጉት አሁን ሰርተን መጨረሻ ላይ የሚነገር ነገር ምንድነው የx ዋጋ -4 እና ከ-4 በታች ያሉ ቁጥሮች ናቸው መሆን ያለባቸው ነው የሚለው -4 እና ከ-4 በታች ማለት ምን ቁጥሮች ናቸው ከ0 በታች ያሉ ቁጥሮች ናቸው በቁጥር መስመር ላይ እሱንም ማግኘት ትችላላችሁ ለምሳሌ ይሄ ቁጥር መስመር ቢሆን ለምሳሌ እዚህ ጋር 0 ቢሆን እዚህ ጋር -4 ቢሆን እዚህ ጋር -5 ነው የሚሆነው እዚህ ጋር ግን ቁጥሮች እንዳሉ ሆነው እዚህ ጋር 1 ቢሆን እዚህ ጋር 2 ቢሆን ማለት ነው ስለዚህ ከ-4 ወደዚህ ያሉ ቁጥሮች በሙሉ ምን ቁጥሮች ነው የምንላቸው ኔጌቲቭ በጣም ከ-4 ያነሱ ቁጥሮች ናቸው ማለት ነው ስለዚህ መቁጠሪያ ቁጥር ደግሞ በነምበር ላይን ወይም በቁጥር መስመር ሊገኝ የሚችለው መቼ ነው በቁጥር መስመር ላይ የምናገኘው ከ0 ወደዚህ ያሉ ቁጥሮች ናቸው ያ ማለት 1 2 3 ስለዚህ እናንተ አዲስ አይደላችሁም ታቆታላችሁ የተስፋ አደርጋለሁ ስለዚህ ምንድነው ከመቁጠሪያ ቁጥር ውስጥ ከ-4 ያነሰ ቁጥር አለ ወይ ነው ጭራሽ ፈጽሞ ደግሞ ኔጌቲቭ ቁጥሮች መቁጠሪያ ቁጥር ውስጥ አይገቡም because መቁጠሪያ ቁጥር ማለት 1 2 3 ነው አይደል ስለዚህ ምንድነው ታዲያ ሶሉሽን ሴቱ ፈልጉ የተባለው ሶሉሽን ሴታችን ደግሞ የለንም ማለት ነው ከምን አንፃር ከተሰጠን ዶሜናችን አንፃር ከዚህ ከተሰጠን ዶሜን አንፃር ሶሉሽን ሴት የለውም ማለት ነው ስለዚህ ሶሉሽን ሴት ደግሞ የለውም ብለን ስንገልጽ ምን አድርገን ነው የምንገልጸው ልክ ከዚህ በፊት እንደምናውቀው ሶሉሽን ሴት በአብሪቬሽን ሲጻፍ ማለት ነው ኢምፒቲ ሴት ኦር የለውም በቃ ባዶ ስብስብ ነው ስለዚህ ምን ማለት ነው በመቁጠሪያ ቁጥር ውስጥ ይሄን አረፍተ ነገር እውነት ሊያደርጉ የሚችሉ ቁጥሮች አናገኝም ነው ለምሳሌ መቁጠሪያ ቁጥር ውስጥ ነው ማናቸው አንድ ነው አይደል ከአንድ እንነሳ እዚህ ውስጥ አንድ ብታስገቡ 3 ሲባዛ በ1 3 ነው ከ3 ላይ ደግሞ -10 ስትቀንሱ ስንት ነው የሚሆነው ወይም ኔጌቲቭ ስታረጉት በ10 ስትቀንሱት -7 ነው የሚሆነው -7 ሌዛ -22 ፎልስ ነው because ኔጌቲቭ ቁጥሮች ወደዚህ በሄዱ ቁጥሩ እየቀነሱ ነው ወደዚህ በመጡ ቁጥር ደግሞ እየጨመሩ ነው የሚለው ለምሳሌ ከ-4 እና ከ-5 የሚበልጠው የትኛው ነው -4 ነው የሚበልጠው የሚያንሰው ደግሞ -5 ነው የሚያንሰው ማለት ነው ስለዚህ ሐሰት ነው ማለት ነው so x less than or equal to -4 የሚለውን አናገኝለትም ማለት በቃ መቁጠሪያ ቁጥር ውስጥ የx ዋጋዎች ከ-4 ያነሱ ቁጥሮች የሉም ጭራሽ ደግሞ ኔጌቲቭ ቁጥር መቁጠሪያ ቁጥር ውስጥ አይገባም ማለት ነው ሐሳቤ ግልጽ ነው ብዬ ተስፋ አድርጋለሁ ምናልባት ሳስረዳ ያልገባችሁ ነገር ካለ ኮሜንት ቦክስ ላይ አስቀምጡልኝ እያያችሁ ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ የቢ ጥያቄ ደግሞ እንሰራዋለን ቢ ምንድነው የሚለው እዚህ ጋር እንደምትመለከቱት -2x greater than or equal to -8 ነው የሚለው እዚህ ጋር ደግሞ ሁሉ ጊዜ ቅድም እንደነገርኳችሁ በመግቢያው ላይ ማለት ነው ተማሪዎች ይሸወዳሉና እና ደግሞ ሌሎችንም እንደዚህ ማቹ ሊሆኑ ሰዎችንም የሚያነሱ ጥያቄ ነውና ሂሳብ ላይ ትንሽ ትግሉም ጎርሳስ ኦኬ እዚህ ጋር እንደምትመለከቱት ይሄ ኑሜሪካል ኮኤፊሺየንት ኦፍ x የx ኑሜሪካል ኮኤፊሺየንቱ ወይም ደግሞ መጣኝ ቁጥሩ ምንድነው ኔጌቲቭ ነው አይደል እንዲሁም ደግሞ less than or equal to -8 ነው የሚለው አሁን ምንድነው የምናደርገው በቀላሉ -2x ለኔጌቲቭ2 እናካፍለዋለን አሁን እዚህ ጋር እንደምትመለከቱት መስሪያ ክልላችን ምንም አልተገደበም ማለት የፈለግነው ሪል ነምበር መጠቀም እንችላለን ማለት ነው የፈለግነው ቁጥር መጠቀም እንችላለን ብቻ ምንድነው ዲተርማይን ማድረግ አለብን ስለዚህ ምንድነው የምታደርጉት just you have to divide both side by -2x by -2 greater than or equal to -8 ንም ለስንት ለኔጌቲቭ2 ታካፍላላችሁ ማለት ነው -2ን በ-2 ይጣፋላችኋል በካንስሌሽን ሎ ወይ ስለዚህ አሁን እዚህ ጋር ነው ጥያቄው እቺ greater than or equal to የነበረችውን ምልክት ይቀየራል less than or equal to ነው የሚሆነው ስለዚህ ሁሉ ጊዜ less than or equal to ኔጌቲቭ በኔጌቲቭ ታጣፉና 8 ነገር ለስንት ሰው ማካፈል ነው ለ2 ወይም ደግሞ የx ዋጋ less than or equal to 8 ነገር ለ2 4 አያችሁታም ያ ማለት ምን ማለት ነው የx ዋጋ 4 እና ከ4 በታች ያሉ ቁጥሮች ናቸው መሆን ያለባቸው ነው የሚለውና እውነት አሁን 4 ቁጥርና ከ4 ቁጥር በታች ያሉ ቁጥሮች ቢገቡ ይሄን አረፍተ ነገር እውነት ይሆናል ወይ ብለው ተብለን እንኳን ብንጠየቅ ምንድነው ማድረግ ያለብን ቼክ አድርገን ማረጋገጥ ያለባችሁ እንደዚህ ጥያቄዎች ሲመጡባችሁ
ለምሳሌ እነስክና አረጋግጠው ሌዛን ኦር ኢኳል ቱ 4 ማለት አራትንም ይጨምራል ማለት ነው ቢኮዝ እኩል ይሆናል የሚል ምልክት ስላለ ማለት ነው ስለዚህ ምን ታደርጋላችሁ አራትን እዚህ ውስጥ አስገቡ ለምሳሌ -2 into 4 ነው የሚገባ 4 ሌዛን ኦር ኢኳል ቱ ስንት እዚህ ጋር ኔጌቲቭ 8 እንታስገቡት ይሄ ኔጌቲቭ 8 ነው ያንሳል ወይም ከኔጌቲቭ 8 ይሄ ልክ ነው ኔጌቲቭ 8 ወይ ያንሳል ወይም እኩል ነው ከስንት ከ8 ጋር ስለዚህ ያንሳል ሳይሆን ወይም እኩል ነው በሚለው ኮንሴፕት ኔጌቲቭ 8 እና ኔጌቲቭ 8 እኩል ናቸው 2 እና 2 እኩል ናቸው 2 ያንሳል ወይ እኩል ነው ከ2 ጋር ከተባለ ልክ ነው አረፍተ ነገሩ ስለዚህ እንደነዚህ ያርግ ቁጥሮችን ቼክ አድርገን መጠቀም እንችላለን ማለት ነው አሁን ባሳያችሁ ምሳሌ መሰጅ በጣም ቀላል ነገር ስለሆነ ማለት ነው ለዛሬ የነበረን ቆይታችን ይሄን ይመስላል ማለት ነው በቀጣይ ደግሞ በሌላ ክፍል እንገናኛለን አሁን የ8ኛ ክፍል ሂሳብ ትምህርት እያስረዳው ነው በእናንተ በጥያቄ መሰረት ጥያቄያችሁ በኮሜንታችሁ ምሳሌ መሰረት ማለት ነው በቀጣይ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት እኔ ከእናንተ ጋር ነበርኩት መምህር መለሳ አሰፋ ነኝ እስከ ቀጣይ ቪዲዮ